رمضان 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 ታላቁ ወር መጣ እኛን ሊመነዳን በተውበት ሊያጸዳን ተተካሚ ያርገን ጀሊል አላህ ይርዳን ረመዷን ረመዷን አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ የሃሩን ቲዩብ ተመልካቾቻችን ለዛሬ የኡስታዝ ያስሚን ሙጃሂድን በረመዳን የበለጠ ለመጠቀም የሚያስችሉ አጫጭር ነጥቦችን ተርጉሜ ይዤላችሁ ቀርቤያለሁ አብራችሁ የምቆየው ሙኒር አብዱል መናን ነኝ መልካም ጊዜ ሰላሙ አለይኩም My name is Yasmin Mujahid. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والصلاة والسلام على رسول الله وعلى آله وصحبه أجمعين. أما بعد, I want to just give you a short sort of advice about how, inshallah, you can benefit and inshallah, I can benefit more from the month of Ramadan. One of the problems that a lot of us tend to fall into in Ramadan, and this is something that the Prophet ﷺ warned us from, is that we stop eating and we stop drinking, but that's all we stop doing. And the Prophet ﷺ has warned us from making Ramadan or making fasting just about hunger and thirst. Assalamu alaikum wa rahmatullahi wa barakatuh. Yasmin Mujahid nay. A'udhu billahi minash shaitani rajim. Bismillahir rahmanir rahim. As-salatu was-salam ala rasulillah wa ala ali ashabi ajma'in. Amma ba'd. ዛሬ በተከበረው ወር ረመዳን የበለጠ ለመጠቀም የሚረዱን ጥቂት ምክሮች ላካፍላችሁ ነው የፈለኩት። ብዙዎቻችን በረመዳን የምንወድቅበት የመጀመሪያው ጥፋትን ረሱል ሰለላሁ ዐለይሂ ወሰለም አስጠንቅቀውናል። እሱም መብላትና መጠጣትን እናቆማለን። ምናቆመው ግን መብላትና መጠጣትን ብቻ ነው። ነብያችን ሰለላሁ ዐለይሂ ወሰለም ረመዳንን የመራብ ወር እንዳናረገው አስጠንቅቀውናል። አላህ ስብሐነ ወተዓላ ከኛ መራብና መጠማት ጉዳይ የለውም። የለቅም ጾም የራሱ የሆነ ጥልቅ ትርጉም አለው። ስንጾም ከምግብና ከመጠጥ ብቻ ሳይሆን በተለምዶ ከመናደርጋቸው የተለያዩ መጥፎ ነገሮች ጭምር መሆን አለበት። ምናልባት እነዚህ መጥፎ ነገሮችን ከመልመዳችን የተነሳ የህይወታችን አንድ አካል እንደሆኑ እንጂ እንደ ጥፋት አናስባቸውም ይሆናል። እናም ረመዳን እነዚህን ልማዶች ከስር መሰረታቸው ነቅሎ ለማስወገድ ትልቅ እድል ነው። ታውቃላችሁ በአንድ ወቅት ረሱል ሰለላሁ ዐለይሂ ወሰለም በአካባቢያቸው ወዳጆቻቸውን በጾም ወቅት በማማት የተጠመዱ ሴቶችን ያውቁ ነበር። እነዚህ ሴቶች በአንድ ቀን በዚሁ ሐሜት ውስጥ ተዘፍቀው ያለ ሆዳቸው ተላወሰ። ባስመለሳቸውም ጊዜ ጥሬ ስጋና ደም የተመገቡን ይመስል ነበር። ነብዩ ሰለላሁ ዐለይሂ ወሰለም ከነዚህ ሴቶች የወጣው ስጋ በሐሜት ወቅት የበሉት የወዳጆቻቸው ስጋ መሆኑን ተናገሩ። ይህ አማኞችን ለማስጠንቀቅ የተፈጠረ የአላህ ምልክት ነው። እናም በጾም ወቅት ከሰዎች ጀርባ ስለነሱ መናገርንም ሆነ ሐሜትን ማስወገድ መቻል አለብን። ሁለተኛው ላስተውሳችሁ የምፈልገው ነጥብ በፍጡር ሰዓት ምንድነው ምን በላው ለሚለው ሐሳብ ከሚገባው በላይ ቦታ መስጠት ነው። በተለይም ሴቶች በረመዳን ጊዜ ብዙ ምግቦችን በማብሰልና በመጠባበስ ኃላፊነት ተጥሎባቸው ጊዜያቸውን ያቃጥላሉ። ከተፈጠረ በኋላ ደግሞ ጥጋብ በሚፈጥረው ከፍተኛ ድካም መዘናጋት ውስጥ እንዘፈቃለን። የረመዳን ዋናው ሐሳብ ቀን በጣም መራብና ከፍጡር በኋላ በጣም ጠግቦ ማካካስ አይደለም። ዋናው የረመዳን ሐሳብና ዓላማ ከምግብ ጋር ያለንን ጥልቅ ፍቅር ማላላት ነው። ነብዩ ሰለላሁ ዐለይሂ ወሰለምና ሰሃቦቻቸው ቀለል ያለ ፍጡርን ያፈጥሩ ነበር። ሌላው ረመዳንን የመሰዋሰቢያና የመጫወቻ ጊዜ አድርጎ የማየት ትልቅ ችግር አለ። አብሮ ማፍጠር መልካም ነገር ነው። ሰዎችን ማስፈጠርም ትልቅ አጅር አለው። ነገር ግን ዋናውን የረመዳን ዓላማ መርሳት የለብንም። ዋናው የረመዳን ዓላማ በእኛና በአላህ መሃል የጥሞና ጊዜ መፍጠርና ራሳችንን ማሻሻል ነው። ስለዚህም እናስተውስ ከሰዎች ጋር መገናኘት መዚያየር ወይንም አብሮ ማፍጠር መልካም ነገር ሆኖ ሳለ ዋናው የረመዳን ዓላማ አድርገን በመያዝና በመሰባሰብ በመሳቅ በመጫወት እንዳንዘናጋላለሁ። ሶስተኛው ይሄን በተለይም ሴቶችን ይመለከታል። ቤተሰብን በመካደምና ምግብ በማዘጋጀት እንዲሁም በጽዳት ተጠምደን ለራሳችንና ለአላህ የሚገባንን የብቻ ጊዜ መስጠት እንረሳለን። ይሄን መጠንቀቅ አለብን። ሰላታችንን ሰግደን ስንጨርስ ጥቂት የጥሞና ጊዜ ወስደን ከአላህ ጋር ያለንን ግንኙነት እናስተካክል። በተለይም ከፈጅር በፊት ያለውን ጊዜ የምሽቱ 3/4ኛ ግማሽ ማለትም ከፈጅር በፊት ያሉት ሰዓታት ከአላህ ጋር ለመቃረብ እጅግ ጠቃሚ ሰዓት ናቸው። በሐዲስ እንደተገለጸልን አላህ ሱብሃነሁ ወተዓላ በዚህ ምሽት ክፍል ወደ መጨረሻው ሰማይ በመውረድ ማን ነው የሚለምነኝን የምሰጠው ማን ነው ይቅርታ የሚፈልገው ማደርግለት በማለት ይጠይቃል። እና ምህቶቼና ወንድሞቼ ይሄን አላህ ከምንም ጊዜ በላይ ወደኛ የሚቀርብበትን ሰዓት እንጠቀምበት። እንደዚህ አድርጋችሁ አስቡት። በራችሁን ከፍታችሁ ስትወጡ ብር የሚዘንብበት ሰዓት አለ። በዝናብ መልክ 100 ዶላሮች የሚዘንቡበት ሰዓት ምን እንደሚፈጠር አሰባችሁት?
ሁሉም ሰው ወደዛ ይሮጥ ይሄዳል ምናልባትም ይገፋፋል ይረጋጋታል የቻለውን ያህል ለመሰብሰብ ይሞክራል በረመዳን በተለይም በመሽቱ ሶስተኛ ክፍል ከመቶ ዶላር ኖቶች የበለጠ ነገር ከሰማይ ይዘንባል ያአላህ እዝነትና ምህረት እንዲሁም ከሳት ነጻ የመውጣት ድል ይዘንባል እናም ምን ይችላል ያህል በዝናቡን ራስ እንበስብስ እንጠቀምበት አራተኛው ነጥቤ ራስን ማንጻት ነው በረመዳን ወር ከተላመዳችሁት ምናልባትም እንደሱስ ከሆነባችሁ መጥፎ ልማድና ወንጀል ለመራቅ እንዲሁም ለመለያየት እድሉን ፍጠሩ ራሳችሁንና ነፍሳችሁን አጽዱበት ወይም እናጽዳበት ያአላህን ምህረትን ፈልግ የመጨረሻው የማስተዋወሳችሁ ነጥብ የረመዳን ግብ ይኑረን አሁንም አረፈደም የረመዳን ግቦችን እንቅረጽ ለምሳሌ ሰዎች ሊያገቡ ሲሉ ለረጅም ጊዜ ይዘጋጃሉ ለሰዓታት የሚቆየ ሰርግ ድግስ አዘጋጆችን ቀጥረው ይለማመዳሉ ይዘጋጃሉ ይጨነቃሉ ያስባሉ እና የመሳሰሉትን ረመዳንንም እንደዛ አስቡት ለረመዳን እቅድና ግብ ሊኖረን ይገባል ልንዘጋጅለት ልንጨነቅለት ይገባል ስለዚህም ይሄንን እናድርግ ስለዚህም የረመዳን ግባችንን እንቅረጽ በየጊዜው ምን ያህል እየተሳካልን እንደሆነ እንገምግመው የምንተዋቸው ነገሮች የምንቀንሳቸው ነገሮች የምንጀምርባቸው ነገሮች እንዲሁም ዱዓ የምናደርግላቸው ነገሮችን ለይተን እንወቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ ረመዳን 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 ታላቁ ወር መጣ እኛን ሊመነዳን በተውበት ሊያጸዳን ተጠቃሚ ያርገን ጀሊል አላህ ይርዳን ረመዳን ረመዳን ታላቁ ወር መጣ እኛን ሊመነዳን በተውበት ሊያጸዳን ተጠቃሚ ያርገን ጀሊል አላህ ይርዳን ረመዳን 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 ታላቁ ወር መጣ እኛን ሊመነዳን በተውበት ሊያጸዳን ተጠቃሚ ያርገን ጀሊል አላህ ይርዳን ረመዳን ረመዳን